የአምበጣ ወረራን ለመከላከል ለሚደረገው ጥረት ለማገዝ ኬሚካል መርጨት የሚችሉ 6 ማሽነሪዎች ሰርቶ ማቅረቡን መስፍን ኢንዳስትሪያል ኢንጅነሪንግ አስታወቀ። ፈጠራው ትግራይ ውስጣዊ አቅምን በማዳበር ችግሮቿን በራስዋ መፍታት እንደምትችል የታየበት የሥራ ሂደት እንደነበረም ተመላክቷል። የመንበረ ኃይለ ሥላሴን ዘገባ ትዕግስት ያለሙ ታቀርባለች። በመካኒካል ስራዎቹ የሚታወቀውና ከኢፈርት ኩባንያዎች አንዱ የሆነው መስፍን ኢንዳስትሪያል ኢንጅነሪንግ የአምበጣ መንጋን ለመመከት የሚያስችሉ 6 ማሽነሪዎችን ሰርቶ አስረክቧል። ማሽነሪዎቹ በአሁን ወቅት ላጋጠመው የአምበጣ መንጋን ለመመከት የኬሚካል ርጭት በተሻለ መልኩ ለማከናወን የሚያስችሉ ናቸው ተብሏል። እነዚህ ማሽኖች እንደምታዩቸው ኤፊሸንሲያቸው ትንሽ የተለያየ ሊሆን ይችላል። ነገር ግን ማክሲማም እስከ 30 ሜትሮ ምናልባት ይሄ የዊንድ እንትን ከሌለው ማለት ነው እስከ 30 ሜትሮ መሄድ ይችላል ማለት ነው፣ መርጨት ይችላል ማለት ነው። የአንበሳ መንጋው ኢፌክቲቭሊ መግደል ይችላል። ከውጭ የመጣው ደግሞ ዲዛይን ተደርጎ ይሄ ነው። ኢምፕሩቭመንት ይቀጥላል። አሁን 30 ሜትር ደርሰናል። ከውጭ የመጣው 30 ነው። እኛ ግን 40 50 እያልን መሄድ ነው የምንፈልገው። ቢኮዝ ወደ ስራ ገብተናል፣ አይተነዋል። ያንን ደግሞ በኢምፕሩቭመንት ወደ ተሻለ ደረጃ ለማድረስ ጥረት እናደርጋለን። ዝግጁ ነው። ጥናቶቹ ወደ መሬት በማውረድ የገበሬውን ችግር የማህበረሰቡን ችግር በተግባር የሚቀርፉ ስራዎችን ለመስራት እና ስራዎችን ወደ ተግባር ለማውረድ ዝግጁ ነው። በዛም ተደራጅተናል። በዚህ አጋጣሚ ሁሉንም የሚመለከታቸው ጥናቶች ወደ መስፍን ኢንዱስትሪያል ኢንጂነሪንግ እንዲመጡና በተጨባጭ የገበሬውን ችግር እንዲቀርፉ ትልቅ ትምህርት ነው የሰጠን። የአምበጣ መንጋ ትልቅ ትምህርት ነው የሰጠን። በተለይም የአምበጣ መንጋውን ለማጥፋት ይረዳሉ ተብለው ከውጭ የመጡ እቃዎች ህገወጡ የአብይ ቡድን ወደ ትግራይ እንዳይገቡ ቢከለክልም በራሳችን አቅም የክልላችንን ችግር መፍታት እንደምንችል ያየንበት ስራ ነው ሲሉ የኩባንያው ሰራተኞች ተናግረዋል። በአሁኑ ሰዓት የትግራይ ህዝብ በራሱ በኮንፊደንስ በራሱ ብቻ ተመስርቶ ነው መስራት ያለበት። የማንንም የውጭም ይሁን ኢትዮጵያ ውስጥ የሚገኘው የፌዴራል ኃይል ከሱንም ማንኛውም አይነት እርዳታ መጠበቅ የለብንም። መስፍን ኢንዱስትሪያል ኢንጂነሪንግ እንደሚታወቀው በአገር አቀፍ ደረጃ ላለፉት ከተመሰረተበት ጊዜ ጀምሮ ላለፉት ዓመታት ትልልቅ ፕሮጀክቶች እና ትልልቅ የመንግስት የልማት ስራዎች ሲሰራ ቆይተዋል። ይሁን እንጂ በተጨባጭ ለገበሬው ለማህበረሰቡ የሚጠቅሙ ስራዎች ግን በሚፈለገው በሚጠበቀው ደረጃ እንዳልሄደ ገምግመን አሁን እንደምታዩት ያቸውን 6 አይነት ማሽኖች ሰርተው አሁን ወደ መስክ ለማሰማራት ወደ ገበሬው ማሳ አምበጣ በሚያድርበት ቦታ የመድኃኒት ርጭት ለማካሄድ ተዘጋጅተን እንገኛለን።